የስራና ክህሎት ሚኒስቴር የተደረገላቸውን ጥሪ ተከትሎ ወደ ኢትዮጵያ የመጡ ዲያስፖራዎች ከጀማሪ ስራ ፈጣሪዎች ጋር የሚያገናኝ መድረክ አዘጋጅቷል። የስራና ክህሎት ሚኒስቴር መድረኩ እነዚህ አካላት ተቀራርበው እንዲሰሩ እድል በማመቻቸት በፋይናንስ፣ በስልጠና፣ በምክር አገልግሎትና በልምድ ልውውጥ ተጋግዘው ዘርፉን የበለጠ እንዲያሳድጉ አስቻይ ሁኔታ ለመፍጠር ያግዛል ነው የተባለው። ሰፊ የስራ እድል ይፈጥራል ብለን ተስፋ ካረግንባቸው ዘርፎች ውስጥ አንዱ ይሄው ነውና እናንተ ጋር ያለው እውቀት ክህሎት በአግባቡ መሸጋገር ከቻለ ተያይዘን ጥቂት ሀብታሞች ብዙ ድሃ ያላት ሀገር ሳትሆን ብዙ ሀብታሞችን መፍጠር የምትችል ሀገር እውን ለማድረግና ሲያልፉ ሲያገድሙ የሚከጅሉን ሳንሆን ሁልጊዜም እንደታፈርን እና እንደተከበርን የምንቆይ ሀገር እንሆን ዘንድ እነዚህ በአግባቡ ያልተጠቀምናቸውን መስኮች መጠቀም ቅድም እንዳልኩት ብልህነት ነው። የኢትዮጵያን ኢኮኖሚ መገንባት የምርጫ ጉዳይ ባለመሆኑ በስራ ፈጠራ ዘርፍ የተጀመሩ ተግባራት ተጠናክረው ይቀጥላሉ ነው የተባለው። ጀማሪ ስራ ፈጣሪዎችን ለማበረታታት የሁሉም ትብብር እንደሚጠይቅ የተገለጸ ሲሆን በውጭ የሚኖሩ ኢትዮጵያውያንም ለዚህ እንዲተባበሩ ተጠይቋል። አውሮፓ ሌላም ሀገር አውሮፓ ሆኖ እነዚህን ድርጅቶች መርዳት ወይም ኢንቨስት ማድረግ ከፈለገ በዚህ ፕላትፎርም እንዲገናኝ እድሉን ማግኘት አለብን እና ያው በአንደኛው ክፍለ ዘመን ነው ያለ ነው እና ሁሉም ሰው ወደዚህ ሀገር በአካል እንዲመጣ ሊጠበቅበት አይገባም እና እነዚህ ሰዎች በቀጣይነት በዛም በእነዚህ ቪርቹዋል ፕላትፎርም ኢንቮልቭ እንዲያደርጉ እዛም ላይ አንዳንድ እንቅስቃሴዎች አሉ። መድረኩ መዘጋጀቱ ዲያስፖራው በየትኞቹ ዘርፎች ላይ መስራት እንደሚችል መረጃ የሚያገኝበትና ከአጋር ድርጅቶች ጋር በጥምረት መስራት የሚችልበት መሆኑን የተናገሩት ደግሞ በመድረኩ የተገኙ ዲያስፖራዎች ናቸው። መድረኩ ምንድነው የሚያደርገው? አንደኛ ኢትዮጵያ ውስጥ ያለው ፖቴንሻል ምንድነው? ምን አይነት ነገሮች እየበሰሉ ናቸው? አንደን ዲያስፖራ የተለያየ ነው ባክግራውንዱ። ለምሳሌ እኔ የመጣሁበት ውጪ ምሰራ የነበረው ኤቪዬሽን ካምፓኒ ላይ ነበር፣ ቴክኖሎጂ ላይ ነው የምሰራው። ያን ቴክኖሎጂ ነው ይዤ የመጣሁት። ግማሹ ግን የግድ ስፔሲፊክ ቴክኖሎጂ ሳይሆን ወደ ሌላውም መስፋት የሚችል ነው። አሁን ከኤቪዬሽን ወደ ሄልዝ ኬር፣ ወደ ኤጁኬሽን ስንሄድ ትራንስፈረብል ስለሆነ ነው። እና በዚህም ዛሬ ሰዎች መጥተው ሲመለከቱ ትልቅ የሚያዩት ነገር ብዬ የምለው አንደኛ ኢንስፓየርድ ይሆናሉ ብዬ አስባለሁ። ከዛ ደግሞ ኢንፎርምድ ይሆናሉ ኢንፎርምድስ ምን ኦፖርቹኒቲ አለ፣ ከዛ ደግሞ ምን ቻሌንጅ አለ። ፓርትነር ሊሆን ይችላሉ፣ ሜንቶር ሊሆን ይችላሉ። እነዚህ ነገሮች ማየት ይችላሉ። እና እንደዚህ አይነት ኢቨንት በጣም በጣም ፓወርፉል ነው። በዲጂታል ትራንስፎርሜሽኑ ላይ ባለው ለውጥ መጀመሪያ የመጣነው 2019 ላይ ነበር። ከረጃጅም ዓመት በኋላ አይተነው ነበር ይህንን ሙቭመንት አይደል። ይሄ አዲስ አይደለም፣ በጣም ኤክሳይቲንግ ነው። በጣም በጣም ያስደስታል። በጣም መበረታታትና መደገፍ ያለበት ነገር ነው። የሁሉ እውቀት የሁሉ ኢንኩቤሽን ደስ ይላል። በአጭሩ አይ ኤክስፔክትድ ኢት፣ ግን ላረፍ ማይ ኮሊግስ ምናምን አሁን ለመጀመሪያ ጊዜ ያዩት እየዞሩ በየቦቱ ሲያዩት በጣም ተደስተው ነበረ። ዲያስፖራው በሀገሩ ላይ ኢንቨስት ለማድረግ በርካታ ችግሮች ቢኖሩም የመፍትሄ አካል ሆኖ መንቀሳቀስ ይኖርበታል ብሏል። መንግስትም በዘርፉ ላይ ያሉ ችግሮችን እንዲፈታ ዲያስፖራዎቹ ጠይቋል። ቴሌኮም አሁን ሳፋሪኮም መጣ። ቴሌኮም በተለያየ መልኩ መምጣቱ ኦፕሽናችን እንዲሰፋ ያደርገዋል እና አይ ቲንክ ከቀጥሉት ሁለት ዓመታት በኋላ እኔ ብዙ የሚታይ የሚጨበጥ ለውጥ እንደሚመጣ አምናለሁ። ያን ደግሞ ለማድረግ አሁን ነው ሰው ጆይን ማድረግ ያለበት። ሰው ስትመጪ ግን ሁሉ ነገር ተመቻችቶ አልጋ በአልጋ ሆኖ ሳይሆን መተሽ የችግሩ ሳይሆን የሶሉሽኑ ፓርት መሆን አለብሽ ብዬ አምናለሁ። ነገሮችን መጥተው በደንብ እንዳልኩሽ ጥናት ማድረግ ያስፈልጋል እና ዘርፋቸውን ማወቅ ፕላናቸውን በደንብ መስራት ያስፈልጋል። ግን ጥሩም መጥፎም ነገር ትሰሚያለሽ፣ ቱ ቢ ቬሪ ሆነስት። ያንን ነገር ግን ለማድረግ ያው ከኤክስፐርቶች ጋር መነጋገር አይደል፣ አንደርስታንድ ለማድረግ ሲስተሙን ማወቅ እንዳልኩሽ፣ ሰርቬይ ፖሊሲውን ወደ ኤክሴኪሽን ለመቀየር አይደል፣ ትልቅ ገቨርንመንቱ ማሰስ ሊያደርገን ይገባል። መድረኩ የልምድ ልውውጥ ከማድረግ ባሻገር ዲያስፖራው ኢንቨስት በማድረግ ዘርፉን ለማሳደግ ትልቅ አስተዋጽኦ ይኖረዋል ያሉት ደግሞ ጀማሪ ስራ ፈጣሪዎች ናቸው። ኦንላይን ኮርሶቻችን ናቸው። ኦንላይን ኮርስ ሳይሆን ኦንላይን ላይቭ ቱቶሪያሎች አሉ። ይሄ ለሀበሻውን ብቻ ሳይሆን ከሀገር ውጭም ላለ ለዲያስፖራውም ኮሚኒቲ የሚሆን ነው። ለዲያስፖራ ኮሚኒቲ ምን ለየት ያለ ነገር ይዛችሁ መጣችሁ ብትልን የኢትዮጵያን ካልቸር፣ የኢትዮጵያን ላንጉጆች፣ ኤኒ ላንጉጅ ካሉበት ሆነው ቨርቹዋሊ ቱቶሩን እንሰጣለን። ለውጭ አገር ላለው ሰው ዌብሳይታችን በተለይ ውጭ ሀገርም ሬጅስተርድ ስለሆነ የውጭ ሀገር ክፍያ መንገዶችን ይቀበላል፣ ፔፓል፣ ቪዛ ካርድ ወዘተ። ሰው ውጭም ያለ ሰው በቀላሉ እነዚህም ፎቶ ገዝቶ መጠቀሙ ያው ኢትዮጵያዊ ለሆነው ሰው በተለይ ያው ሀገሩ እንዲያስታውስና እነዚህ ነገሮች
ጥሩ ማስተዋሻ ሆነለታል ብለን እናስባለን። እዚ ለማይመጣው ሰው ደግሞ ለሌላው ይሄ ለሌላው ማህበረሰብ ደግሞ ኢትዮጵያ የሚያስተዋውቅ ፕላትፎርም ነው ብለን እናስባለን። ኮራ ኮሚኒቲ እንደምናውቀው ውጫ ሀገር በቴኩም ይሁን በሄልዙም ይሁን በጣም የተራቀቁና ብዙ ነገር የሚያውቁ ናቸው፣ ከብዙ ኤክስፖዠር አላቸው። ስለዚህ ይሄንን ነገር በእኛ ሀገር በራሳችን ሰዎች በራሳችን ሴታፕ መስራታችን ለነሱን ያበረታታቸዋል፣ እኛ ጋም አብሮ ለመስራት ያነሳሳቸዋል ብዬ አስባለሁ። ሄልዙ ላይም እንደዚሁ ብዙ የተለያዩ ውጭ ሀገር ላይ የሚጠቀሟቸውና የሚሰሯቸው ነገሮች አሉ። ያንን ስለሚያውቁት በእኛ ሀገር መሰራቱን በሚያዩበት ጊዜ ደስ ብሏቸው ብዙ ነገር ያደርጋሉ ብዬ አስባለሁ።